ወሳ ማይ ፋሚሊስ እንግዲህ ዱባይ መተናል ማለት ላይ ተበቀብኝም ብሬክስን ጋያችሁ እና ዛሬ ከብሬክስ ጋር አንድ ቀን ይውሎን ውሎ እንላለን የሚሰራውን ስራ እንሰራለን ብሬም እንትልናለን እንግዲህ ቀናችን ጥሩ ቀን እንደሚሆን ተስፋ አደርጋለሁ አብራችሁን ሆኑ እስከ ቪዲዮ ፍጻሜ አብራችሁን ሁኑ ሰብስክራይብ እና ላይክ ማድረጉን እንዳይረሱ መቻቻ ኦኬ ሌትስ ጎ So, አሁን ለነፈወሰው ነው ብሬክስ ይአዙታል እዚህ ኦርደር ራስንም ታደርጋው ቁርስ አልበላንም በጣም ከቤት መጥዋት ስለወጣ ማለት ነው ስለዚህ ያለን አማራጭ መንገድ ላይ ገብተን ነው ያብስ ላይ ገብተናል ጥሩ ቴስት ያለው ምግብ ይገላል እንደምንናም ነው እኔ ምን አጣማሰው እንጀራ ይጥላል እንጀራ ምን ይሰራል ማለት እንጀራ እና ስጋ አይሆንም ለወጥ ሶ ምግባችን መጥቷል የሚጠጣው መጥቷል እና አሁን ምግባችንን ልንበላ ነው ላችኋለሁ ዶሮ ይመታለች ስጋ አልበላም ዶሮ በላለ በጣም እኮ ደስ የሚል ነገር ነው እኔ እኮ እሺ ስንበላ ታያላችሁ እሺ መቼስ ማይወድ ሰው የለም መቼም ሰድድድ እሺ ከለማዛላችሁ ደፍተር ነው ነው ደፍተር ቀዝቃዛ ነገር ነው ትኩስ ነገር ይጣፍጣል እኮ መጣፈት ግን ያቃጥላል ማን በጣም ትኩስ ነው ያ ልጅ መቆየት ነበርበት አንድ ለስ ወስ ደጋ ጀስ እንደወጣ ምግብ በትኩስ ሲሆን ግን ሞር በትኩስ ሲሆን እንዳፍጠው በትኩስ ሲሆን እንዳፍጠው ሲቀዘቅዝ ማን ትላል ያው ያው አሁን ቀያ ይፈገንናል ሾርማን ወይ ሾርማን ያው እንደ ሾርማን አሰራሩ ግን እንደነሱ እርድስ ነው ቺክን ነው ትንሽ ያቃጥላል ያቃጥላል ይደም ትኩስ ነው ሳይሆን ያ ስፓይሲ ነገር አለ ስፓይሲ ነው በሬ ትኩስነቱን ለምደውት ይሁን እንዴት እንደበለው አላቅም ያንተ ባተበኝ ነውላ ማለት ነው አይገፋም ማለት guys literally በራ ላይ ነው በራ ማለት ነው ያለበት ቦታ አሁን
እንደዚህ ነው የምትሰቃየው ገጭ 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 ይላል አሁን አሁን ቀይ የመጣ ነው ወዴት ነው የመጣ ነው ምን ልሰጥ ነው የገጠራማ ቦታ ነው ምናልባት አብዛኛው ሰው እዚህ ቦታ ላይ አይገባም ግን እዚህ እጅግ በጣም ጀግኖች የሆኑ በላበታቸው ጠፍ አርገው የሚሰሩ ወጣት ኢትዮጵያውያን ወንድሞቻችን አሉ። ዱባይ ሲባል እንግዲህ አብዛኛው ሰው ዋና ከተማው ነው የሚያስበው። እንትን ብቻ ነው የሚያስበው ምንድነው ከተማ ምቾት ምናምን ምናምን። እዚህ መዝራዓ ውስጥ የሚሰሩ አሉ። ይሄ በቃ በእረኝነት ተሰማርተው የሚሰሩ አሉ። በጣም ከባድ ነው። እና አሁን እኔ እነዚህ ሰዎች አሁን እኔ የመጣሁበት እኛ አሁን የመጣንበት ዛሬ እንደምታዩ የኔ ስራ አብዛኛው ጊዜ እዚህ አይነት በረሃ ላይ የሚገኙ ወንድሞቻችን ፓስፖርት እዚህ ቦታ ድረስ መጥቼ ነው ማሳደስላቸው። አሁንም እዚህ መጣ እዚህ ቦታ ላይ ድረስ መጥቼ ነው ማደርስላቸው። እንግዲህ የመጣንበት ርቀት አይተዋል። ጠዋት ጀምረን ነው ቢያንስ የሁለት ሰዓት መንገድ መጥተናል። አሁን ሳመጣለት ያ ሰው በነፃ ነው ማመጣላቸው። ይሄን ታምናለህ? የምሬን ነው። እናቴ ዴሊቨሪ ፍሪ ነው ያ ላሳያችሁ ሲኒማቲክ ላይ ሲሆን መንገዱ ራሱ በጣም እንትን መጣቃ የተንገጫገጭ። እንዲያውም አሁን መጀመሪያ ባለፈው ጊዜ ስመጣ ይሄ ቦታ እንትን አልነበረም፣ ምንድን ነው አፈር ነበር። አሁን ታርሶ ነው አሁን የሆነ ጥቁር እንትን አፈር ነገር ነው። አስፋልት ይመስላል እንጂ ጋይስ አይደለም፣ አስፋልት ይመስላል እንጂ እውነት አይደለም። አሸዋ ነገር ነው። አዎ ጥቁር አፈር ደፍተውበታል። ባለፈው ስመጣ ግን አፈር ነው የነበረው። ኖርማል በቃ እንደዚህ እንደምታይ። ግን ከዚህኛው አሸዋ ምንድነው አፈር ነገሩና እዚህኛው የትኛው ይሻላል? አሁን ከምን ይደረግ? ይሄኛው መኪናውን አይዛትም። ያ እዚህ ላይ ብትገባ ግን ያው መኪናው እንትኑ ትንሽ ስለሆነች መውጣት አትችልም። ይዞ እግሩን ይዞ ያውቃለሁ። እንደዚህ ይዞኝ ምናምን ነው አቧራ የማይገባ ቦታ ላይ ገብቼ ምናልባት ቪዲዮዎቹን ልሰጥ ይችላል። ከያዘ ነው በቃ ልትወጣ አትችልም ከዚህ። ምክንያቱም ትልቅ መኪና ቢሆን ይወጣል እንጂ ግን ምንም እዛ የእንትኑ ላይ ምንድነው ስሙ ይሄ የአፈር መኪናው ላይ የሚሄዱ የምናያቸው ትላልቅ መኪናዎች እንትን የሚሉት ለዛ ነው ማለት ነው። ወደ ኦማን እየወሰደኝ ነው ሊተራሊ በረሃ ሊትራሊ ማለት ነው። እዚህ እንደ ግድ ነው ማን ተነስቼ እሄዳለሁ። ከዚህ ተቀርገናት እንወጣለን። እንደ ሊትራሊ በራ ፀሐይ የለች ፀሐይ ሁላ ደብሯታል። ሊሰፈራ ተጣ አሁን ፕሬ ስራ የሚሰጠውን ቅድም ሰጠናል። ከዛ በኋላ ራሱ ሁለት ሰዎች ጋር ነው ሶስት ሰዎች ጋር ሄደናል። እና እዚህ ደግሞ ሌላም ሰው ጋር ይሄድን ነው እና ቀረጻ እኔ ብቻ ነኝ የምቀርጸው፣ እኔ ብቻ ነኝ የምቀርጸው። እሱ ስራ ሊትራሊ ስራ ነው ቀን ሙሉ። እና ብቻ ሶስተኛ ሰው ጋር እየሄድን ነው። ሰፈሩ ግን ሊትራሊ በረሃ፣ እናቴ በረሃ ይገልጸዋል። እንዴ አስቡት፣ እዚህ ነው እንግዲህ ወገኖቻችን እየሰሩ ያሉት። እዛ ጋር የምታዩት እና የምታስቡት ሰው ብቻ አይደለም ልንላችሁ ፈልገን ነው። ምርጥ ምርጥ ኢትዮጵያኖች አሉ እዚሁ ላይ የሚሰሩ ይሁን እያስቀበጥኩ ምናምን አይደለም፣ የምሬን ነው፣ ከልቤ ነው። አሁን የተወሰነውን ስራ አገባደናል እና ወደ እየተመለስን ነው። ብቻ ወደምን ወዳለንበት አካባቢ ነው። የተቀሩት ደግሞ ሰዎች አሉ፣ እዛ እየሄድን ነው። ወርክ ሃርድ ማን ነው ሂ ወርክ ሃርድ። እኔ ደግሞ በርብ እየቀረስኩኝ ነው። በተቻለና ከምን ብሬክስ ነው ብሎ እያየን ነው። አክቹሊ ያደክማል። እውነት ያደክማል። ቱ ቢ ሆነስት ሰሪ ቀላል ስራ ነው። ቀን ሙሉ መኪና ላይ መቀመጡ በራሱ ያደክማል። በነገራችን ቀላል ስራ ነው ብሎ መታሰብ ስራ የለም። እውነት የምሬ ነው። ቀን ሙሉ እየረገጣችሁ የምትሄዱት መቀመጥ ራሱ ሲጀመር እኮ ብዙ እንትን የምታወጣው ይሄ ምንድነው የሚባለው የሰውነት ምን ያልጠፋብኝም። በእናትህ የሚቀመጥ ሰው ብዙ ያወጣል ከሚንቀሳቀሰው ይበልጥ። እና በዛ ላይ አስቡት፣ መኪና ላይ ነው። እዛ በኋላ ሰው እያወራችሁ ነው የምትሄዱት። ከዛ በኋላ ደግሞ መሰራት ያለበትን ነገር በአካል ያን ሰው እያገኛችሁ ነው የምትሄዱት። አንድ ሰው ጋር አይደለም የተለያየ ሰዎች ጋር ነው ቢያንስ
በቀን 15 ሰውም ሊሆን ይችላል 10 ሰውም ሊሆን ይችላል 20 ሰው ሊሆን ይችላል ቅርብ ለቅርብ ቆኑ ደግሞ ከዛም በላይ ሰው ሊሆን ይችላል እና ሰዓታችሁ ብቻ መቆጠም ነው ጭራሽ የሆነ ሰው ባበዛችሁ ቁጥር እናንተ ናችሁ ተጠቃሚ የምትሆኑት እና ብቻ አም በቃ የሆነ አይነ ስኪፈዝ ድረስ መንዳት እስኪያክተኝ ድረስ ሰራለሁ ላስት በቃ የመጨረሻ ላይ ስደርስ ግን ያው ምሳ እንኳን አይተዋል ቁርስ ራሱ ነው ጠዋት ስለምንወጣ ብዙ ጊዜ የእንቅልፍ ሰዓት ነው ጠዋት ያው መሲንም ላለመቀስቀስ ምናምን ሲባል አንዳንድ ጊዜ ውጭ ቁርስ ይበላል ይሲ ትዳር መተሳሰብ ቢያንስ ያ ግድ ነው ምሳም ያው እንዳየው ብቻ አድርገን እንበላለን ፈጣሪ ይመስገን ያው የሰው ልጅ በስራ ቢዚ ሲሆን በስራ የተወጣጠረ እንደዚህ በተለይ እዚህ ሀገር በጣም ትልቅ ነገር ነው መታደል ነው እግዚአብሔር ጤና ሰጥቶ በስራ ቢዚ ሆነ ኢማጅን አስቡ ከዛ ደግሞ አሁን እንደዚህ እየሄድክ ደግሞ ደስ ይላል የምፈልገው ነገር ደግሞ እዚህ አገኘ ኢማጅን ባንክ እየፈለጉ ነበር ፊትለፊት አላገኘንም ማለት ቅድም እየነገርኩ ነበር የት ነው የማገኘው ክሬዲት ካርድ የጨረስኩ እያልኩ ነበር እዚህ አድርገህ ታገኛለህ ያው ደስ ይላል ምናምን ትላለህ አንተ ደስ ይላል በጣም ከስንት ሰዓት ነው የሚሰሩት እዚህ ያው ኤቲኤም 24 ሰዓት ነው ምንም የታወቀ ነው እሱ ኤቲኤም አይደለም አሁን የኢትዮጵያና የዚህ ኤቲኤም ይለያያል ና ላይክ ስል እዛ መቀበል መስጠት ብቻ ነው እዚህ ያሉት ኤቲኤሞች ይቀበላሉ ብር እንዴት ይቀበላሉ ብርም ተቀይ ወደ ውስጥ መቀበል ከመውጣት ምን ጀምሮ ኢትዮጵያ አይቻልም እንዴ የኢትዮጵያ መስጠት ብቻ ነው ማውጣት ብቻ ዲፖዚት ማድረግ አትችልም ኢትዮጵያ እዚህ ይቻላል አይ ቲንክ ወደ ፊት ዊዝድሮው ዲፖዚት ሁሉም ይቻላል ባይሆን እዛ እንትን አለ ያደገ ሀገር እኮ እዛ አቢሲኒያ እንትን ይቻላል አቢሲኒያ ባንክ ያለ ኤቲኤም ማውጣት ይቻላል ኢትዮጵያ የተሻለ የሚባለው ባንክ ምንድን ነው ከንግድ ባንክ ውጪ ይሻላል ሁሉ አይደል እውነት አልዋሽም ስለ ንግድ ባንክ ብራንች በጣም ብዙ አላቸው አክሰስ ለማድረግ ምርጥ ነው በጣም የደብረው ፓርት ግን እንደ ብዛቱ አይደለም እንትኑ አክሰሱ ያናዳል በቃ በጣም ቢዚ ናቸው ሁሌ ኔትወርክ በየቦታው ስላለ እኮ ነው አማራጭ በጣም ብዙ ቦታ ስላለ ነው እንጂ ሰው የምር ወዶት ምናምን እኔ አልዋሽም እኔ ሀላሉ ነው የማወራው አይ ስለ እኔ አሁን እኔ አሁን የቢሽን የንግድ ባንክ ሰዎች ብታዩት እንዳይደብራችሁ እውነታው ነው ሰው ይበዛል ግን ኦፎ ወይ አለ እና ባንክ ደርሰናል ብቻ ዊ ዊል ኮንቲኒው anyway guys ትላንትና በጣም ደክሞን ቪዲዮ ማታ አውትሮ ሳልቀርጽ ተኛው እና ብቻ ስታይት የነበረው የዴይ 1 ከብሬክስ ጋር የነበረው ውሏችን ነው። ቀጣይ ቪዲዮ ደግሞ ቀጣይ ቀናቶች ላይ ለቅላቸዋለን። እስከዚያ ያያችሁ ሰብስክራይብ እና ላይክ ማድረጉ እንዳትረሱ።